ሰላም እንዴት ናችሁ? የቪዥን ቱቶር ቻናል ቤተሰቦች እኔ በጣም ደህና ነኝ። ዮሴፍ እባላለሁ ከቪዥን ቱቶር። በቀደም የመጀመሪያው ፓርት ላይ እንዴት እንግሊዝኛ መናገር እንችላለን የሚለው ላይ ቪዲዮ ሰርቼላችሁ ነበረ። አይ ሆፕ እሱ ላይ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። የእሱ ሁለተኛው ክፍል ደግሞ ዛሬ አብረን እንቀጥላለን ማለት ነው። መልካም የትምህርት ጊዜ እንደሚያለው ቀጥታ ወደ ትምህርታችን ከመግባታችን በፊት በቀደም ለታ የተነጋገርናቸው የተወሰኑ ሀሳቦች ሪቫይዝ ለማድረግ እንሞክር። ለመቀደሙ ክላሳችን ላይ ያነሳናቸው ሀሳቦች ምን ነበሩ? ወንድና ውድ ላይፍ ላይ በደንብ ብሪፍ በሆነ መንገድ ዲስከስ አድርገናል። የተለያዩ ኤግዛምፕሎችን ሰጥቻችሁ አይታችኋል። ከዛም በተጨማሪ ጥያቄዎችም አውጥቼ አብረን ሰርተናል። ዜና አፍተር ደግሞ የተወሰኑ ሲቲ ሴንተር አካባቢ ላይክ እንደነ ካፌ፣ ሬስቶራንቶች ወይ ሱቆች፣ ሱፐርማርኬቶች ምናምን አካባቢ ላይ ሞስት ኮመንሊ የሚኖሩ ኮንቨርሴሽን አይነቶችን እነሱን በተወሰነ መንገድ ሃይላይት አድርጌያችሁ ነበረ። አሁን በሱም ጥሩ ነገር አግኝታችኋል ብዬ ተስፋ አደርጋለሁ። ሶ በቀደም እንደነገርኳችሁ ከዛ ነው ቪዲዮ የቀጠለው ዛሬ ይዤ መጥቻለሁ። ዛሬ የምንጀምረው ያው በቀደም እንደተናገርኩ እዚህ ሴንድ ዞስን እንቀጥላለን ብዬ ነበረ። ስለዚህ ዛሬ የሚነሱ ነገሮችን የምናወራ ይሆናል ማለት ነው። ሶ ሌት አስ ቢ ቢግን ቱ አወር ቱዴይስ ክላስ። ኦኬ ዚስ ዛት ዚስ ዞስ እነዚህ ነገሮች እንመልከት። እናንብባቸው። ዚስ ዛት ዚስ ዞስ። አሁን እዚህ ጋ ዚስ ይሄኛው ዚስ ነው፣ ይሄን ዚስ ነው። ሁለቱም ተመሳሳይ አይነት ሳውንድ ያላቸው ነገር ግን የተለያየ አይነት ኢንተርፕሬቴሽን ያላቸው ሆሞፎንስ እንላቸዋለን። ተመሳሳይ አይነት ድምፅ ያላቸው ነገር ግን የተለያየ አይነት ስፔሊንግ ያላቸው ሶ ዴይ አር ኮልድ ሆሞፎንስ። ዚስ እና ይሄኛው ዚስ ማለት ነው። ሶ ዊ ዩዝ ዚስ ዛት ዚስ ዞስ to explain what we are talking about. ስለምን እያወራን እንደሆነ explain ለማድረግ this, that, this ወይም those እነዚህ እንጠቀማለን ማለት ነው። አንድ ነገር ላይ እያወራን ወይም discuss እያደረግን ከሆነ እዛ ነገር ላይ more ነገሮችን elaborate ለማድረግ ሀሳቡን አንድ ሰው በደንብ clearly እንዲረዳን ስንፈልግ እነዚህን ቃላቶች this, that, this እና those እንጠቀማለን ማለት ነው። ስለዚህ አገባባቸው እንዴት ነው የሚለውን ነገር እንመልከት። we use this ዚስን የምንጠቀመው ከሲንጉላር ናውኖች ጋር ፕሉራል ናውን አለን፣ ሲንጉላር ናውን አለን። ከሲንጉላር ናውኖች ጋር ዚስን እንጠቀማለን። ዚስ ይሄኛው ዚስ ነው። ከሲንጉላር ናውኖች ጋር ሲንጉላር ማለት ነጠላ ስሞች ጋር፣ ነጠላ ብዙ ያልሆኑ ማለት ነው። ነጠላ ስሞች ጋር እንጠቀማለን ይሄኛው ዚስ። ይሄ ዚስ ደግሞ የምንጠቀመው ፕሉራል ከሆኑ ናውኖች ጋር ነው የምንጠቀመው፣ ፕሉራል ከሆኑ። ስለዚህ ይሄ ዚስ እና ይሄኛው ዚስ ልዩነታቸው ምንድን ነው? አንዱ ከሲንጉላር ጋር እንጠቀማለን፣ ሌላኛውን ደግሞ ከፕሉራል ናውኖች ጋር እንጠቀመው። ፕሉራል ማለት ብዙ፣ ሲንጉላር ማለት ነጠላ ማለት ነው። ነጠላ ስም ያ ማለት አንድ ነገር ብቻ። ፕሉራል ግን ሲሆን ብዙ ማለት ነው። ብዙ ነገሮች ጋር ሁለቱም አገባባቸው ምን ላይ ነው? to talk about things that are closer to us ለኛ ቅርብ ላሉ ያሉ ነገሮች ጋር። ለምሳሌ አንድ ነገር ከኛ ጋር ቅርብ ከሆነ ያ ቅርብ ነገር ለሌላኛው ሰው ፖይንት አውት ለማድረግ ወይም ለመጠቆም this way ይሄኛው this እንጠቀማለን ማለት ነው። ስለዚህ ሁለቱ የምንጠቀማቸው ለምን አይፈጠሩ? to talk about things close to us። close to us ማለት ለኛ ቅርብ የሆኑ ነገሮች ማለት ነው። ለምሳሌ ካለንበት ቦታ ቅርብ ለሆነ ነገር ለመጠቆም ወይም ለአንድ ሰው ለማስረዳት ስንፈልግ ዚስን ወይም ይሄኛው ዚስን እንጠቀማለን። ይሄኛው ዚስ የምንጠቀመው ሲንጉላር ከሆነ፣ ይሄኛው ዚስ ደግሞ የምንጠቀመው ፕሉራል ከሆነ እንጠቀማለን። to talk about things close to us ማለት ነው። ለእነዚህ ነገሮች ዚስ ወይም ዚስ እንጠቀማለን። based on the noun ሲንጉላር ነው ከሆነ ይሄኛው ዚስ፣ ፕሉራል ነው ከሆነ ይሄኛው ዚስ። እየደጋገምኩኝ ያለሁት more clear እንዲሆን ስለፈለኩኝ ሀሳቡ ማለት ነው። then that and those እንደማለት we use we use that that in the moment takemo singular sibon notat that this is singular so that we can talk about things close to us sibon
አሁን ደግሞ ዛትን ሲንጉላር ሲሆን እንጠቀማለን ወይም ዞስን ፕሉራል ሲሆን እንጠቀማለን። ሁለቱም ዛትና ዞስን የምንጠቀመው ቱ ቶክ አባውት ቲንግስ አት ሰም ዲስታንስ ፍሮም አስ፣ ከኛ የተወሰነ ዲስታንስ ሩቅ የሚገኝ አት ሰም ዲስታንስ አዌይ ፍሮም አስ፣ ከኛ የተወሰነ ዲስታንስ ሩቅ የሚገኝ ነገር ፖይንት አውት ለማድረግ ወይ ዛትን ወይ ዞስን እንጠቀማለን። ዛት ሲንጉላር ሲሆን ነው፣ ዞስ ደግሞ ፕሉራል ሲሆን ነው የሚለውን ሀሳብ ይዛል ማለት ነው። ኤግዛምፕል እንመልከት። What about this shirt of Yosef? So, what about this shirt of Yosef? Ya malet this minetekemo ka singular noun ga nobena plus demo and neger akrabachin wen atekabachin close to us lona neger this minetekamalen bilena selezi what about this shirt of Yosef emilo bizi qirb yone neger sihon point out la malet se tefelego this shirt of sibal malet lela no no hold on what about that one over there over there ምንድነው ነገር እናስመጣው over there over there ማለት ከኛ አርቋል ማለት ነው። ከኛ አርቋል ይያለ ነው። ስለዚህ away from us ማለት ነው። ይሄ የነገረን ያለው away from us ከኛ close ሳይሆን away from us ከኛ አርቋል ማለት ነው። ከኛ ስለራቀም እንደተከመ ዛት ተተከመ። ሁለቱም this እና that ምንድነው የሚናገሩት? ዛት የሚናገረው ከኛ የራቀ ነገር ሲሆን ነው። this የሚናገረው ደግሞ ለኛ ቅርብ የሆነ ነገር ሲሆን ነው ማለት ነው። ቅርብ የሆነ ነገር ሲሆን ዚስ እንጠቀማለን ማለት ነው። ፑራል ቢሆን ኖሮ አሁን ፑራል ቢሆን ኖሮ በዚህ ቦታ ምንጠቀመው እቺ ነው ዚስ ነበረ። ወይራስ እዚህ ጋር ፑራል ቢሆን ኖሮ በዛት ቦታ ምንጠቀመው ዞስ ነበር ማለት ነው። ዞስ ነበር። ስለዚህ ይሄ ነገር ልብ ማለት አለብን ማለት ነው። አሁን ግን ኢትስ ሲንጉላር ሸርት ነው። ኢትስ ሲንጉላር ሶ ዚስ እዚህ ጋር ቢት ሲንጉላር ቢኮዝ ስለ ሸርት ነው ያወራ ስለ አንድ ሸርት ነው ያወራ ዳት ዋን ይላል። ሶ አንድ ነገር ብቻ ስለሆነ ሶ ዛት እንጠቀማለን ማለት ነው። ሶ ሰመራይዝ ለማድረግ ያህል ሂር እና ዜር ብለን እስቲ እናስቀምጥ። ሂር ማለት ቅርብ ነው። ዜር ማለት ወደዛ እዛ ማለት ነው። ሂር ማለት እዚህ ማለት ነው። ዜር ማለት እዛ ማለት ነው። ባጭሩ ይሁን ለቀለል ለማድረግ ስንፈልግ ማለት ነው። ስለዚህ ሂር ሲሆን ወይም ለኛ ክሎዝ ቱ አስ ሲሆን ምንጠቀማቸው ማና ማን ነው ብለና ዚስ እና ይሄኛው ሲስ ማለት ነው። ሁለቱም ምንጠቀሙ ዜር ደግሞ በሚሆንበት ሰዓት የምንጠቀመው ምን እነማን ነው? ዛትና ዞስን ነው ማለት ነው። ዛትና ዞስን። ከዚህ በመቀጠል በዚስ በዛት በዞስና በዚስ በእነዚህ ላይ የተለያዩ ኤግዛምፕሎች አሉ። እነሱን ተመልክተን እንመለሳለን። That is his bag. These are my bags. Those are his bags. Try these. I hope you guys examples ላይታችሁ የበለጠ አንደርስታንዲንግ አግኝ ኖራችኋል ብዬ አስባለሁ። ለዛሬ ያዘጋጀሁላችሁ በዚስ በዛት በዚስ እና በዞስ ላይ ነበር ያዘጋጀሁላችሁ። የበለጠ ሐሳብ ኖራችኋል ብዬ አስባለሁ። ሶ ስፔሲፊካሊ አንድ ፓርት መርጬ ነው ዛሬ ያዘጋጀሁላችሁ። ሶ በኔክስት ክላስ ላይ ደግሞ የምንነጋገረው ኦን አወር ኔክስት ክላስ we are going to discuss about WH words. WH words. እነዚህ ነው የምንመለከተው። So WH words በመጠቀም question እንዴት ፎርም ማድረግ እንችላለን? የquestions አንዱ WH word ሌላ ቦታ ላይ ምን አይነት ጥቅም አለው? አንድ interpretation ያንዳንዱ አገባባቸውን ጭምር ሁላ እንመለከታለን። WH words ምንላቸው? እንደነ who እንደነ whom እንደነ what እንደነ when where how እነዚህ እንመለከታለን in detail. so whom ለምን እንጠቀማለን? what ለምን እንጠቀማለን? whom ለምን እንጠቀማለን? when ለምን እንጠቀማለን? where እና how ለምን እና እንዴት እንጠቀማቸዋለን የሚለውን ነገር in detail እንመለከታለን በnext class ላይ። በnext class ከመጀመራችን በፊት ዛሬ በዚስ በዛት በዞስ እና በዚስ ላይ የሰራውላችሁ ቪዲዮ ተመልክተን ደግሞ ኦን ኔክስት ክላስ የተወሰነ ሪቫይዝ እናደርጋለን። በጥያቄ ሪቫይዝ አድርገን የቀደመው ክላስ በደብሊውኤች ኩዌሽን ወርዶች ላይ እናነሳለን ማለት ነው። ሶ አይ ሆፕ ዩ ጋይስ ጥሩ ነገር አግኝታችኋል ብዬ አስባለሁ። በቀጣይ ቪዲዮ ላይ እስከምንገናኝ ድረስ ሰብስክራይብ፣ ላይክ እና ሼር ማድረጋችሁ እንዳትረሱ። ፕላስ ለእናንተ ያወቃችሁትን ጓደኞቻችሁ የተለያዩ ሰዎች እንዲያውቁ ለማድረግ ጣሩ። እኔም በተከታታይ የተለያዩ ቪዲዮዎችን እየሰራሁት እናንተ አደርሳለሁ። ይሄ ሁለተኛው ፓርት ነበረ። Part 3 ላይ እንዳልኳችሁ WH word descriptions እነሱን ይዤ እመጣለሁ። So see you on the next